ምክንያት ያይሽ ሆሶ አንዲት ልጅ ነበረ እና ዳቦ ቤት ካሻሪነት ነው የምትሰራው ነበረ። ከዛ የሆነ ልጅ የሆነ ቀን አያት እና ከዛ በኋላ ለትዳር ጠይቃት አልፈልግም ብለው ከዛ ዝም ፈራት እንደት ይዘርሻሽ አይሽ በዚህ ኔትወርክ ይዞኝ ነው። ከዛ ማለት ነው የሆነ ቀን ልብስ ገዝቶ ብዙ ልብስ አምጥቶ ሰጥቷት ሄደ። በዛው ጠፍቶ ቀረ ማለት ነው። እሷም ቦታ ቀየረች እና ምንድን ነው ማድረግ ያለባት? የእሱን ሀቅ ወስዳለች ማለት ነው። ማለት ሰጥቷን ነው ግን አምጥቶ ቦታ እሱ የምታደርግ የጨዋል አብትሻ ለምን የሚጠት ተደርጓል አብትሻ ወንድሜ እናመሰግናለን። ወርዳ አዳምጥሽ ከይቅርታ ጋር እሺ። ስጦታ ከሆነ እየሰጣት ያን ነገር የመመለስ ግዴታ የለባት። ብዙ ጊዜ ወንዶች አንድን ሴት ሲወዱ ያሽቃብጣቸው እና ከእጃቸው ለማስገባት ሲሉ ብዙ ስጦታዎችን ሁሉ ያበረክታሉ። አልባት መኪና ነው ሊሰጣት ይችላል። ሰጥቶ መጨረሻ በቃ በሆነ ጉዳይ ሲጣሉ ምናምን ያን የመመለስ ግዴታ የለባት። ሀዲያ የሚባል ነገር አለ በኢስላም ስጦታ የሚባል ያ ስጦታ ስተሰጠ ከሆነ አምልጠዋል ማለት ማሰላማ ያን የመለስ ግዴታ የለባትም። እሱ አይደል ችግርህ ከአንተ ነው አሽካበ ምናምን የሰጠው። እሺ ስንት ድሃ እያለ ምናምን ምናምን ልጅቱን ከእጁ ለማስገባት ብሎ ያን ሁሉ ትዳ ምን የማይል ዝናብ ነው ከውሃ ስር ከወንዝ ስር ያካፋል የሚባል አሽቃባጭ ዝናብ ከወንዝ ስር ያካፋ ነው የሚባል ስንት ድሃዎች እያሉ መረዳት ያለባቸው ምናምን እዚህ ያፊ ለማንኛውም ያን የመመለስ ግዴታ ያለባት። እሺ ጥያቄ ያላቸው ሌሎች መርሐባሽ። አሰላሙ አለይኩም። አለይኩም ሰላም። ሰላም አለይኩም። አለይኩም ሰላም። አልሐምዱሊላህ። ጥያቄ ነበረ። እሺ ጥያቄ ቁርአን አንድ ቤት ስራ እየሰራሁኝ ክፍል ውስጥ ቁርአን ነበረ እቀራበት ነበርኩኝ እዛ ሆኜ ማለት ነው። ከዛ ደግሞ ስራውን ስለቅ ቁርአኑን ይዤ ወጣሁኝ ሳላቅ። አሁን ደግሞ እየቀረሁበት ነው። እንዴት ይታያል? ባለቤቶችን አሳውቂያቸው ከቻል ቤታቸው ላሳባቸው አልችልም። ለምን? ቁጥራቸው የለኝም። ወጥቻለሁ ከስራው። እንደዚያ ከሆነ ችግር የለም። ካገኘሻቸው አሳውቂያቸው፣ ካላገኘሻቸው ቅርበት ቅርብ ይው ችግር የለውም። እሺ ጠይቅ። ሁለተኛ ጥያቄ ቁርአን ስንቀራ መሀል ላይ ሱጁድ የምናደርግበት ቦታ አለ አይደል? እዛ ላይ ግሩፕ ላይ ስንቀራ ያው ሊከርድ እንዳይረምዝ እንትን እናደርጋለን፣ እንቀራለን ቶሎ ቶሎ ማለት ነው። ቅራት ከጨረስን በኋላ ሱጁድ ማድረግስ እንዴት ነው? ይቻላል? አይቻልም። እየቀራችሁ እያላችሁ ሱጁድ ምልክት ካጋጠማቸው ያንዴ ነው ሱጁድ ማድረግ። ሱና መዋከድ ነው። በነገራችን ላይ በጣም ጠንካራ ከሚባሉ ሱናዎች ነው። ያን እየቀራችሁ ባላችሁበት የስጁድ መለከት ካገኛችሁ ያንን ስጁድ የምታደርጉት። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሀዲስ ላይ ኢዛ ቀረአ እብኑ አደም አልቁርአን ወወጀደ አየተ ስጁድ ፈሰጀድ ተወለ ሸይጣኑ ባኪየን ወሁወ የቁል ኡሚረ እብኑ አደም ቢስጁድ ፈሰጀድ ፈለሁ ልጀነ ወኡሚርቱ አነ ቢስጁድ ፈለም አስጁድ ፈልየና ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሀዲስ ላይ ምን አሉ? የሰው ልጆች ቁርአንን እየቀሩ ሳሉ በመካከል የስጁድ ምልክት አጋጥሟቸው ስጁድ በሚያደርጉ ጊዜ አሉ ይህ እንዳጋጠማቸው ወደ ስጁድ ማድረግ እንጂ ሙሉ ቁርአን ከዚያ በኋላ ጨረሸ ከዚያ ስጁድ አደርጋለሁ አይደል። ስለዚህ እዚያው ሲያጋጥማቸው ጊዜ ስጁድ መውረድ በዚያው አጋጣሚ ሊጨርስላቸው ሀዲስን እና የሰው ልጅ ቁርአን እየቀራ የስጁድ ምልክት አጋጥሞት ስጁድ በሚያደርግ ጊዜ ሰይጣን ያየውና እያለቀሰ እንዲህ እያለ ይሄዳል አሉ። ምን እያለ? ኡሚረ እብነ አደም ቢስጁድ ፈሰጀደ ፈለሁ ልጀና፣ እነሆ ስጁድ ሳላደርግ በመቅረቴ ጀሃነም እሳት ትጠብቀኛለች እያለ እያለቀሰ ይሄዳል።
ስለዚህ ሰይጣን የሚያረክስበት ጊዜ ነው ስጁድ በመታደር ጊዜ ቁርአን እየቀራችሁ አይሽና ስጁድ አድርጉ ሱና ማከር ነው በጣም ተንካራ የሱና አይነት ነው ቁርአን ላይ 15 ቦታዎች ይገኛሉ እዚህ ላይ ባገኛችሁ ጊዜ ስጁድ የምታደርጉት አንድ ጊዜ ብቻ ነው ተህያ ማሰላመት ምናምን የለውም ሱና ማከር ነው ግዴታ አይደለም እንደው ደግሞ ግዴታ ነው ግን ሱና ማከር በጣም ጠንካራ ከሚባሉ የሱና አይነቶች ይመደባል አሽ ዘለል ይባለው ምንድነው ስጁድ ላይ ሆናችሁ ከቻላችሁ ሰጀደ ወጅሂ ለልዚ ኸለቀ ወሸቀ ሰምዐሁ ወበሰረሁ ቢሐውሊ ወቁወቲ ፈተባረከ الله احسن الخالقين ማለት ይችላል ይሄን ማለት ያልቻለ ሰው ሱብሃነ ረቢ الاعلى ማለት ይችላል ስጁድ ላይ እንደምትል ሶላት ሰግዱ አሰላመት የለውም መተህያቱ የለውም ተክቢር አይደለም አላሁ አክበር ብላችሁ አይደለም ቀጥታ ዝምባሽ ትበወራችሁ ከዚያ በኋላ አሰላመትም አይጠበቅባችሁ እንደተህያቱም አትቀመጡ አንድ ስጅድ ብቻ ይምጣል እሺ ኢንሻአላህ ሌላ ጥያቄ ደግሞ አንድ ሰው በእስላም ላይ መጥፎ ነገር ሲሰራ ካየሁኝ ማለት ነው ይሄ ሰው አላህ ቢወዘው ምን አለ ቢሞት ምናምን እላለሁ ይሄ ነገር ሐራም ይሆናል ከሱ በፊት ምን ነው አላህ በመረው ወይንም ደግሞ ቢወስደው በዚህ ችግር የለው ዑለሞች እንዲህ ብሎ ዱዓ ያደርጋል በጣም በእስላም ላይ አዛም ያደርግ ሰው ካለ አላህ ወይ ምራው ወይንም ጀርባውን ቁረጠው ይላል ጀርባውን ቁረጠው ማለት እንዲቆረጥ አይደለም ጀርባው በቃ ውሰደው ወደ አኼራ ማለት ነው ሙስሊሞችን አዛም የሚያደርግ ከሆነ ወይ አላህ ስብሓነ ወተዓላ ወደ እስላም ይምራው አልበለዚያ ደግሞ ግደለው ማለት ነው እሺ እሺ አንድ ጥያቄ ልጀምር አሁን ሀገራችን ላይ አላሁ በላ ሚንካን አላሁ መውጁዱን ኩሉ ምካን ምናምን የሚሉ ሰዎች አሉ። እነዚህ ሰዎች እንትናቸው ምንድን ነው? ለምንድን ነው እንደዚህ የሚሉት? ቆይ በቁርአን ላይ አርህማን አለልአርሽ ስተዋ ይላል ቁርአን ላይ ማለት ነው። እነሱ መረጃቸው ምንድን ነው? ለምንድን ነው እንደዚህ የሚሉት? ቆይ ያን ብዙ ሰው ሰብስበው ነው እንደዚህ ብሎ የሚያስተምሩት? ሀራም አይደል እንዴ? ሀራም ከስሜታቸው ከራሳቸው ዝንባሌ ያመጡት አስተምሮ ነው። ቁርአን ላይ የትም ቦታ ላይ አላሁ መውጁዱን ቢላ መካን የሚል የለም። ሐዲትም ላይ የለም። ይሄን አነጋገር ከአላህና ከመላእክተኛ አላገኝም። እንትና አላሁ መውጁዱን ፊ ኩሊ መካን የሚልም የለም። ትርጉማቸው ምንድነው? አላሁ መውጁዱን ቢላ መካን ማለት አላህ አለ ግን ያለ ቦታ። ተሻረ ከላ ቦታ ያኛው ነገር ምንድነው? አላሁ መውጁዱን ፊ ኩሊ መካን፣ አላህ በሁሉም ቦታ አለ ብለ ያስባል። በእሳቱም በሰማዩም በምድሩም በሁሉም ውስጥ ማለት አስባችሁ ለዚህ የሚል አመለካከት ኢስላም የለው። ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን ታቢዒዎችን በዚህ መልኩ በፍጹም አላስተማሩ። አላህ ሱብሓነሁ ወተዓላ ነብይ ሰለላሁ ዐለይሂ ወሰለም የነብይ ሰለላሁ ዐለይሂ ወሰለም ሰሃቦች ሁሉ ያስተማሩት አላሁ ፈውቀ አልዓርሽ ነው። አላህ ከዓርሽ በላይ አለቀ። ግልጽና አይደለ? ወላ ይስአሉነ አን ከይፊየት አልኢስቲዋ እንዴት ነው ከፍ ያለው ተብሎ የሚጠየቅ ነገር አይደለም። እንዴታ ከአላህ ሱብሓነሁ ወተዓላ ወጭ የሚያውቀው የለም። አላህ እጅ እንዳለ ተናግሯል። እጅ ግን ከማንም ጋር አይመስልም ብሎ ገልጾታል። እንዴት ነው እጁ ብሎ መጠየቅ ሞኝነት ነው። ሀዳ ሚነል ቢድዓ፣ ይሄ ከቢድዓ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች ይሄ ጥያቄ አልጠየቁም። ስለ አላህ ስብሓነ ወተዓላ ባህርያቶች ተነገረን እንጂ ማንም አካል ሂዶ አላህ ስብሓነ ወተዓላን እንዲህ ነው ብሎ ያየ የለም። ከነቢያቶችም ከመላእክቶችም አህል የማየት አቅም የላቸውም ፍጥረታቶች። ስለ አላህ ይናገራሉ እንጂ ነቢያቶች ለተወለዶቻቸው ከአላህ ዘንድ በመላኩ ጅብሪል አማካኝነት የሚመጣላቸውን ማንም አካል ፈጣሪን የማየት አቅም የለው። ይህ ቁርአን ላይ ብቻ ሳይሆን መጽሐፍ ቅዱሳቸውም ላይ ክርስቲያኖች ካላቸው ግር እንዳይላቸው፣ መጽሐፍ ቅዱስም ላይ አምላክ አልታየ፣ ማንም ያየው የለም፣ ሊያየውም አይቻለው። ደም ቁርአን ላይ የተሻለው ምንድን ነው? ወደፊት እንደምናየ ተገልጾልናል። መጽሐፍ ቅዱስ ላይ ግን ማንም አላየው ሊያየውም አይቻለውም ብሎ ነው የሚዘጋው። እዛ አታዩትም አምላካቸውን መጽሐፍ ቅዱስ ኢየሱስ ክርስቶስ ሲናገር ምን ይላል? አላሁ ለም የረሁ አሐዱን ቀጥ ወለም ተስማዑ ሰውተሁ ቀጥ ይላል። እግዚአብሔርን ማንም ያየው የለም፣ ድምፁም ከቶ አልሰማቸውም ይላል። ማንም ያየው የለም እያለ ይናገር። ጳውሎስ ምን ይላል? አለዚ ለሁ አጀሙ ልመውት፣ ሞት የሚባል ነገር የማይነካው እያለ ይገልጸዋል። የማይሞተውም እርሱ ብቻ ነው እያለ ይገልጸዋል። እዚያ በሆነ ቀጥሎ ምን አለ? ማንም ሰው አላየውም ሊያየውም አይቻለውም፣ ማንም ሊቀርበው በማይችልም ብርሃን ይኖራል። ማንም ሰው አላየውም አያዩትም ማናቸውም ብሎ ገልጾታል። ወደፊት
لذي فتاري الله سبحانه وتعالى التاي ما نمي ما يتاكم يلو موسى عليه السلام لباية تأيك عندما التاوب أهو نتكلم ما قال لن تراني أهو لتأيين يتكلم لا تراني بلوت بنبر لزلانا مولا في ثم تأيين يميل تكم ياسز نبر لن تراني إزاينو أهن بقال لها بس قزيات تأيين مزيو الرائب ورفت كندا من نايو قلت سؤال أزيانو أن الله سبحانه وتعالى كارش بلاينين قال كارش بلاينو خلاص صحابوش اندي لبرو من تأتشو عبد الله بن مسعود من عليه الله فوق العرش وعلمه في كل مكان ولا يخفى عليه شيء من أمرك بلا الله كعرش بلاينو على عبد الله بن مسعود أزي قد إلي أنهم صحابة ألتقاتهم وإنما ألتزارروا ما يتساستان لصوت فلا لهم كلهم صحابوش اللي تسمع مبتي يهندوا هنا من تأتشو يقلتان وهذا يعتبر إجماع سكوتي زمنة إجماع إبارة عند صحابة بأن هيمانو سوى قد إلي تناقروا للو جوز تتكارو ما تذكرتوني يا سيد يرسل لك كري يزيها ينتو سممنة إجماع سكوتي يبارل من المنقوم بأي ناقروا بزمتها ما تذكرتو يزمتها سممنة يبارل يرسل هذا يفتشار لهم يا نبي عشان صلى الله عليه وسلم يستوش لك كنبهم نتاتو الله سبحانه وتعالى كسماياتو تشوف البلاين وبلونهم يعني زينب بنت جحشة متبارو يا نبي صلى الله عليه وسلم يستو من عليش كنبي صلى الله عليه وسلم يستوش فيك اني بمالة تفكر مبر إن كنا زوج كنا أهالي كنا وزوجني الله من فوق سبع السماوات تنبر أن أنت نقول النبي صلى الله عليه وسلم يداراته ولي يهونه يتسوّج أجمعه أرينجن يداره كسبات سمايات بلا يلو الله نقول تنقر نبر النبي صلى الله عليه وسلم يستوش النعاء إشامنا من إن يسمو أي تساستشال الله كسمايات مش بلا إنه أتبه منه ألتكعوه ما تنسد بروال إن قدموا يهمني بالل إجمع سبوتي بالل النبي صلى الله عليه وسلم يستوش كل أمنتاته الله سبحانه وتعالى كسمايات مش بلا إنه بلو يامنون برمارد لكن هو النبي صلى الله عليه وسلم بقلت قال الله سبحانه وتعالى كعرش بلا إنه بلا تناقروال حديث لأي منالو إن الله كتب في كتاب فهو عنده فوق العرش إن رحمتي سبقت غضبي الله بهون مزافي على إصافارو سل لوح المحفوظ يتنعكب الله بهون مزافي على إصافة بزيام كتصافة وتكس مكاكل إزنتي قطعين كدمار لتشميل تكسي قنيال قالوا بهون يتندمي قني قلز فهو قالوا يه يتصافة بالنقر عنده كرسوزان دي قنيال لارو يت فوق العرش كعرش بلان يتوار الله الله سبحانه وتعالى كعرش بلا يمونون بزيوك أثامي يتناقرون نبياتنا صلى الله عليه وسلم حديث لا إله وتعالى يبنانه كسمعت بلا يندالش يتناقروا الراحمون يرحمهم الرحمن يرحمهم من في الأرض يرحمكم من في السماء أزانيوشن أزاني أملك الله يزن الله شوال سوش هوي بمدر لالو تزنو بسماعي اللو يزن الله شو زن دار يتوال فتعالى الله سبحانه وتعالى سمعت شو بلا يندو هنا يقل سؤال ماذا لكن نور النبي صلى الله عليه وسلم لي لابو تعالى خيبر زي ما شاكه تكايد ابو هلا غنيما يكففر يالا يا ملكو ابو تشر معناته اذا النبي صلى الله عليه وسلم عند منافق يقول سمته يا محمد ان هذه قسمه ما اريد بها وجه الله اعدل بينك لم تعدل بالوجه والبر النبي صلى الله عليه وسلم من قالت الا تامنوني وانا امين من في السماء ከሰማያቶች በላይ ያለው አላህ አምኑኝ መለኮታዊ ራእይ የላከልኝ እናንተ በትካከን ምድር ላይ በትካከን ነገራቶች አታምኑኝ ምድር ብለ ተናገሩ የታለው ብለ ተናገሩ አላህ ተአመኑኝ وانا امين من في السماء በሰማያት ያለው አምላክ አላህ አምኑኝ ሳሉ ያለ ተመን ይልዘና ይሄ እና ነብያችን صلى الله عليه وسلم الله سبحانه وتعالى كعرش በላይ ከሰማያቶች ሁሉ በላይ በሆነም በግልጽ ቃል ተናግሯል ማለት صحابوچም ተናግሯል ይሄን ኢንሻ አላህ ለሰለም ኢስማኤልም ተናግሯል አላህ Subhanahu Ta'ala ተናግሯል ሰባት ቦታ ላይ በቁርአን ላይ ثم استوى على العرش الرحمن وعلى العرش استوى ይልናከ አርሽ በላይ ነኝ ያለ በስተሐቅ እሺ ወረከተት ስለመውሊድ እየጠየቃቸው ነው ብዙ ልጆች መውሊድ መውሊድ ማክበር የሚቆራን ሐዲስም ላይ የሰምቦታል وعليكم السلام ነብዩ ሰለላሁ ዐለይሂ ወሰለም ሰሐቦችም በፍጹም አላከበሩ ሰሪህ ያላህና የመረከኛው ተዛዝ የለበትም ባቸው በዚያ ከወሩ ደግሞ ከእስላም አይደል ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ መን አሚል አመለ ለይሰ አለይሂ አምሩና ፈሁወ ረድ አሉ ያላህና የመረከኛው ተዛዝ የለበትን ማንኛውንም ስራ የሰራ ሰው ያሰራው ተቀባይነት የለውም ተመላሽ ነው ስለዚህ ያላህና የመረከኛው ተዛዝ ያለበት የለበትም ነው ልጅ የለበትም ስለዚህ ከእስላም አንፃር ተቀባይነት የለውም ቢዳ ነው እሺ ወንድማችን ከተ ጥያቄ ምን ነበር? ስራም የሆነ ሰው አንድ ጥያቄ ብቻ ነው እሱ ይጠይቅ ነው። እሺ።
እና አንድ እስላም የሆነ ሰው ከሆነ ሰው ጋር ይጣላና ከዚህ ሰው ጋር ከታረቁኝ ክርስቲያን ነኝ ይላል። ግን እስላም ነው፣ በእስልምናው ላይ ደግሞ አያደርገውም። በሰዓቱ ይህንን ቃል ከተናገረ በኋላ ያ ሰው ጋር ታረቀን። ሳይታረቅም ወይም ታርቆም ደግሞ ከእስልምናው አልወጣም። ከውስጡ እንደሚወጣ አስቦ ሳይሆን በሰዓቱ በነበረው ስሜና ይህን ቃል ተናገረ። የዚህ የከፈረው ምንድን ነው? እንዲህ ካደረግኩኝ ከእስልምና ወጥቻለሁ፣ እንዲህ ካደረግኩኝ ካፊር ነኝ፣ እንዲህ ካደረግ ክርስቲያን ነኝ የምትሉ ሰዎች አላህን ልትፈሩ ይገባል። እስልምና ያስወጣል ላያስወጣም ይሄ ቃሉ ተብሎ ሲጠየቁ ደግሞ በጣም ከባድ ወንጀል እንደሆነ ገልጸዋል። እስልምና ግን ያስወጣል እና ሰውዬው መቼም ይሄን ያለው በትክክል እስላም ክርስቲያን ሆናለሁ ብሎ አምኖበት አይደለም። ያ ነገር አይሆንም ብሎ በእርግጠኝነት አምኖ ነበር ይህን ለመግለጽ የተናገረው። በዚህ መልኩ ግን አይገለጽም በፍጹም። ተጠንቀቁ ከእንዲህ አይነት ንግግር፣ በጣም ከባድ ወንጀል ነው። ታዲያ ሰውዬው ምን ይጠበቅበታል ከተባለ ተውበት ማድረግ፣ ዳግም እንዲህ አይነት ቃል ላለል ብሎ ወደ አላህ ስብሃነ ወተዓላ ተውበት ያድርግ። እሺ ሸኳን ገዛ ቀላል። እሺ እሺ ወቅቱ አሁን እነዚህ አላሁ በላ አላሁ መጅኑን በላ ሚካን የሚሉ ሰዎች የነቢያችን ሰለላሁ ዐለይሂ ወሰለምን ስም በሚያነሱ ሰዓት ሰለዋት መውረድ እንዴት ይታያል? ይቻላል? ምርጫቸው ነው።